ሰበር ዜና የመከላከያ ሰራዊቱ የመጨረሻውንና ሶስተኛው የዘመቻ ምዕራፍ እንዲፈጽም ተዛዝ መሰጠቱን የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ አስታወቁ። የመከላከያ ሰራዊት የመጨረሻውንና ሶስተኛው የዘመቻ ምዕራፍ እንዲፈጽም ተዛዝ እንደተሰጠው ጠቅላይ ሚኒስትር ዶክተር አብይ አህመድ አስታወቁ። ጠቅላይ ሚኒስትር ዶክተር አብይ አህመድ ባስተላለፉት ተዛዝ በዚህ ዘመቻ ለንጹሃን ሰዎች ከፍተኛ ጥንቃቄ እናደርጋለን። በህዝባችን ላይ የተሰራቸው የመቀሌ ከተማ የከፋ ጉዳት እንዳያገኛት የሚቻሉን ሁሉ ያደርጋል ሲሉ በመግለጫው አመላክተዋል። ጠቅላይ ሚኒስትሩ በመግለጫቸው በትኩረት ያነሱት የተሰጠው የ72 ሰዓት ጊዜ ተጠናቋል። ህግ የማስከበር ዘመቻውም የመጨረሻው ምዕራፍ ላይ ደርሷል። በተሰጠው የ72 ሰዓት ጊዜ ውስጥ በሺዎች የሚቆጠሩ የትግራይ ልዩ ኃይልና ሚሊሻ አባላት እጃቸውን ለመከላከያ ሰራዊት ሰጥተዋል ብሏል መግለጫው። ብዙ የትግራይ ወጣቶችም የህዋትን እኩይ ዓላማ ተረድተው እጃቸውን ሰብስበዋል ብለው ይህ በመጨረሻው ሰዓትም ቢሆን የተወሰደ ኃላፊነት የሚሰማው ውሳኔ ህሊና ካለው ፍጡር የሚጠበቅ ውሳኔ ነው ብለዋል። የቀጠለው የጠቅላይ ሚኒስትሩ መግለጫ መንግስት 72 ሰዓት ሲሰጥ ዓላማው ሁለት እንደነበር አስተውቀው በአንድ በኩል ዋና ፍላጎቱ ህግ ማስከበር እንጂ ለጦርነት ዓለም ሆኑን ለማሳወቅ ነው። ሆኖም ወንጀለኛው ጁንታ በሰላም እጁን ለመስጠት ከቻለ ዘመቻውን ለማጠናቀቅ ህግን በአነስተኛ ዋጋ ለማስከበር ይቻላል ብሎ ያምናል። ለዚህም ሲባል ተደጋጋሚ እድሎችን ሰጥቶ እንደነበር አስተውሰው ሁለተኛው ደግሞ የህዋት የጥፋት ዓላማ ዘግይቶም ቢሆን የገባው አንድም ሰው ከተገኘ ያንን ሰው ለማትረፍ እንዲቻል መታሰቡን በመግለጫው አመላክተዋል። ለህዋት ጁንታ የተከፈተው የመጨረሻ ሰላማዊ በር በጁንታው እንብርት ምክንያት ተዘግቷል። የጥፋታቸውን ዓላማ ተገንዝቦ ለሚመለስ ሰው በተከፈተው በር ግን በሺዎች የሚቆጠሩ የትግራይ ሚሊሻና ልዩ ኃይል አባላት እጃቸውን እየሰጡ መግባታቸውን ጠቅላይ ሚኒስትሩ በመግለጫው አስታውሰዋል። አሁንም የቀጠለው የጠቅላይ ሚኒስትሩ መግለጫ የመከላከያ ሰራዊታችን የመጨረሻውንና ሶስተኛው የዘመቻ ምዕራፍ እንዲፈጸም ትዕዛዝ ተሰጥቶታል። በዚህም ዘመቻ ለንጹሃን ሰዎች ከፍተኛ ጥንቃቄ እናደርጋለን። በህዝባችን ላይ የተሰራችው የመቀሌ ከተማ የከፋ ጉዳት እንዳያገኛት የሚቻለውን ሁሉ እናደርጋለን ብለዋል። ቅርሶች፣ ቤተ እምነቶች፣ የህዝብ መገልገያዎች፣ የልማት ተቋማትና የህዝብ መኖሪያዎች የጥቃት ኢላማ እንዳይሆኑ ሁሉም አይነት ጥንቃቄ እንደሚደረግ ማመላክተዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ የመቀሌና የአካባቢ ህዝቦችን ትጥቁን ፈትቶ በመቀመጥና ከወታደራዊ ኢላማዎች በመራቅ አስፈላጊውን ጥንቃቄ ሁሉ እንዲያደርጉም ጥሪያቸውን አስተላልፈዋል። በጥቂት የህዋት ጁንታ አባላት ምክንያት የሚደርሰውን ጉዳት ለመቀነስ የመቀሌ ህዝብ የጁንታውን አባላት አሳልፎ በመስጠት የበኩሉን አስተዋጽኦ እንዲያደርግም ጠይቀዋል። በመጨረሻም የመከላከያ ሰራዊታችን በሰላማዊ ዜጎች፣ በቅርሶች፣ በቤተ እምነቶች፣ በልማት ተቋማትና በንብረቶች ላይ ጉዳት ሳያደርስ ጁንታውን ለህግ የሚቀርብበትን ጥንቃቄ የተሞላው የዘመቻ ስልት የነደፈ መሆኑን ልናረጋግጥላችሁ እንወዳለን ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ የመጨረሻውና ሶስተኛው የዘመቻ ምዕራፍ እንዲፈጸም ባስተላለፉት ትዕዛዝ አስቀምጠዋል። ይህ በእንዴ እንዳለ ሌተናል ጀነራል ባጫ ደበሌ መቀሌ ለመግባት ጊዜ እየወሰደን ያለነው ላለመሞት ሳይሆን ላለመግደል ነው። ነገር ግን ሞትን ምርጫ ያደረገን ወንበዴና የወንበዴ ተባባሪ የመረጠውን ሰጠን፣ በቀናት ውስጥ ህግን እናስከብራለን ማለታቸው ይታወሳል። መቀሌን ከተማ የከበበው የአገር መከላከያ ሰራዊት ለሶስተኛና ለመጨረሻው ምዕራፍ በተጠንቀቅ ላይ ቆሞ ትዕዛዝ በመጠበቅ ላይ እንደነበረ ማስታወቁም ይታወሳል። ከነጋቱ 11 ሰዓት ጀምሮ የኢትዮጵያ መከላከያ ሰራዊት ባለቀይ መለየው ኮማንዶዎች በሁሉም አቅጣጫ ወደ መቀሌ የሚያደርጉትን የትግል ጉዞ መጀመራቸውንም ለማወቅ ተችሏል። ጉህ ቀዳሚና ትክክለኛ መረጃ። አብሮነታችሁ ከኛ ጋር ስለሆነ እናመሰግናለን። በስራችን ላይ ላላችሁ አስተያየት ኮሜንት፣ ላይክ፣ ሰብስክራይብ በማድረግ አብሮነታችሁ አይለን። በቀጣይ በሌላ ፕሮግራሞች እስክንገናኝ ደህና ቆዩልን።